እሺ እንደምን ዋላችሁ በዛሬው ዕለት በፌደራል ከፍተኛ ፍርድ ቤት የመሰረታዊ መብቶችና ነጻነቶች ችሎት የነበረውን ዝርዝር ጉዳይ ለህዝቡ ለማሳወቅ የችሎትና የክስ ጉዳይ ንዑስ ኮሚቴ ፊታችሁ ተገኝተናል። በዛሬው ዕለት የነበረው ቀጠሮ በፍርድ ቤት የነበረው ቀጠሮ ከዚህ ቀደም ለችሎቱ ባቀረብነው አቤቱታ መነሻ የግድ ትዛዝ ላይ ውሳኔ ለመስጠት ነበረ ወይ ትዛዝ ይሰጥ ነበር ወይ ማይሰጥ የሚል ከሁለት አንዱ ለመወሰን የቀረበ የተደረገ ቀጠሮ ነበርና እሱን ተከትሎ በሰዓቱ ጠበቆች በችሎት ተገኝተናል። በሶስት ዳኛ የሚመራ ችሎት ነው። ዳኞቹ በችሎት ቀርበው ትዛዙን ከመነበቡ በፊት በተጠሪነት በመዝገቡ ላይ ከዘረዘርናቸው ግለሰቦች መካከል 29ኛ ተጠሪ ሆኖ የተጠቀሱት ጠበቃ ኃይለ ሚካኤል ታደሰ አቤቱ ያቀረቡ በመሆኑ ትዛዙን ከማንበባችን በፊት ወይ ደግሞ ትዛዙን ከመወሰናችን በፊት የደረሰን በመሆኑ አስተያየት ልሰጡበት ይችላልላችሁ ይብለው ጠይቀውናል። እኛም በችሎት ወረቀቱ ከተሰጠን በኋላ ለተወሰኑ ደቂቃዎች እንድናገርበት አስፈቅደን ተናግረንበታል። የ29ኛ ተጠሪውን እና የአብዛኛው ተጠሪዎች ከመንግስት ተቋማት ውጪ ያሉ ተጠሪዎች ቃል አቀባይ መሆናቸውን በሚዲያ ሲናገሩ የሰማናቸው ጠበቃ ኃይለ ሚካኤል ታደሰ ያቀረቡት አቤቱታ በዋናነት የሚለው በእኔና በሌሎች አብሮኝ ተጠሪ በተደረጉት ሰዎች ላይ የእግድ አቤቱታ የወጣ መሆኑን ስለሰማን በዚህ አቤቱታ ላይ ፍርድ ቤቱ ትዕዛዝ ከመስጠቱ በፊት አስተያየት እንስጥበት የሚል ይዘት ያለው ነው። የዚህ አቤቱታ የደረሰን ጠበቆች ተነጋግረን በመጀመሪያ ደረጃ ግለሰቡ አቤቱታውን ያቀረቡት እኛ ያሉ ስለሌሎች ተጠሪዎችም ጭምር ዘርዝረው የተቀሱ ቢሆንም ነገር ግን ውክልና ያላቸው መሆኑን እርግጠኛ ስላልሆነ ውክልና ሳይኖራቸው ደግሞ ለሌሎች ተጠሪዎችም ጨምሮ አቤቱታ ማቅረብ የማይችሉ መሆኑን ከግምት በማስገባት ወደ ችሎት ተመለሰን ይሄን አጣርተን አስተያየት እንስጥ ብለን አቋም ይዘን ችሎቱ እንደገና ተሰይሟል። ለችሎቱ ጥያቄ ያቀረበን ችሎቱም እሳቸው እኛ ያሉ አቤቱታ ያቀረቡ ቢሆንም ለጊዜው ያቀረቡት ውክልና የለም ብሎ ነግሮናል። እሳቸውም ተጠይቀው ሌሎች ሰዎች ውክልና ሊሰጡኝ ፕሮሰስ ላይ ናቸው ወይም ሂደት አለ፣ ነገር ግን እኔ ለዛሬ ቀረብኩት ራሴን ወክዬ ነው፣ በግል ካፓሲቲ በፐርሰናል ካፓሲቲ ነው ቀረብኩት ብለው ለችሎቱ አስረድተዋል። ይሄንን ተከትሎ ጠበቆች ከጉዳዩ አሳሳቢነትና በየዕለቱ እየተከጠፈ ያለው የምእመን ህይወት አንጻር ቶሎ ትዛዝ እንዲሰጥ ስለፈለግን ለችሎቱ 29ኛ ተጠሪ የሆኑትን ጠበቃ ኃይለ ሚካኤል ታደሰን ከጉዳዩ አስወጥተናቸዋል ተተነዋል እንዲሰረዙ እና ቀደም ሲል በተያዘው ቀጠሮ ትዛዝ እንዲሰጥ ብለን አስተያየት ሰጠናል። ይሄን አስተያየት ሰጠነው ችሎት ይሄን መልሶ ድሉን ለጠበቃ ኃይለ ሚካኤል ሰጥቷቸዋል። አስተያየት እንዲሰጡበት እሳቸው እንደወጣ ቢደረግም እነሱ ተተነዋል ቢሉም መከራከር አለብኝ ብለው ኢንሲስት አድርገዋል። ቀደም ብሎ ያቀረቡትን ሐሳብ አጣናክሩ ቀጥሏል ማለት ነው። ይሄን በተመለከተ ችሎቱ የተለያየ ሐሳቦችን ከተጠበቆቹ ወስዷል ማለት ነው። በመጀመሪያ ደረጃ እኛ ያነሳነው መከራከሪያ ምንድነው? አንድ ሰው ክስ ከቀረበበት ወይም ተጠሪ ተደርጎ ከተቀመጠ በኋላ ከሳሽ ወይም አቤቱታ አቅራቢ ትቻለው ካለው በራሱ ካልተከሰስኩ ወይም የመዝገቡ አካል ካልሆንኩ ሊቀጥልበት የሚችልበት አግባብ የለም። ሁለተኛ፣ ሌሎች ሰዎችን በተመለከተም ውክልና ካለው መከራከር ይችላል። ውክልና ግን ገና ለገና ይሰጡኛል ብሎ ነገ ከነገ ወዲያ ውክልና አመጣለሁ ብሎ ባልቀረቡ ሰዎች ላይ ያልቀረቡ ሰዎችን መብት አንስቶ ሊከራከር አይችልም የሚል ክርክር ለችሎቱ አቅርበናል። በሶስተኛነት እንደው ይሄ እንኳን ቢባል እኛ ተተነዋል እያልን ክርክር መቀጠል የለበትም። ይሄ እንኳን ቢባል እንደው ክርክር ውስጥ መቀጠል አለበት እንኳን ቢባል ችሎቱ እኛ እስከሚገባን ድረስ በዛሬው ዕለት ውሳኔ ጽፎ ትዛዝ ጽፎ እንደሚመጣ ስለገባን ቀጠሮም የተያዘው ለዛ ስለሆነ ጠበቃ ኃይለ ሚካኤልና እሱ ወክላቸዋለሁ የሚላቸው ግለሰቦችን በተመለከተ የተያዘው ጉዳይ ዲሌ የሚደረግ እንኳን ቢሆን
በዛ በአብዮታችን ውስጥ የመንግስት ተቋማትን የተከሰን በመሆኑ የፌደራል ፖሊስ ኮሚሽን የኦሮሚያ ጸጥታ ኃይሎች ወዘተ የተጠቀሱ ስለሆነ እነሱ ላይ ቀደም ብሎ በያዛችሁት መሰረት ያዘጋጃችሁት ትዕዛዝ ካለ መነበቡ ይቀጥል። ምናልባት እዚህ ሰውዬ እንኳን አብዮታ ተሰምቶ በተለዋጭ ትዕዛዝ የሚሰጥ እንኳን ቢሆን በሚል መከራከሪያ ያቀርባል። ይህንን በተመለከተ ዳኞች ተነጋግረው መሰማት አለበት ወይም የለበትም፣ አቤቱታ ያቀረበው በራሱ ነው ወይስ ሌሎችን መብት ሰዎችን መወከል ይችላል፣ አቤቱታው መስተካከል አለበት እና በዚህ የሰውየው በዚህ ጉዳይ ውስጥ የመቀጠል ያለመቀጠል ጉዳይን በተመለከተ ለመወሰን እንዲቻል እሱም አቤቱታውን አስተካክሎ እንዲመጣ ከዛ በኋላ ትዕዛዝ ሊሰጡበት ሆኖ ለፊታችን አርብ 8 ሰዓት ተቀጥሯል ማለት ነው። በእለቱ ጠበቃ ኃይለ ሚካኤልና ወክላቸዋለሁ የሚለው ሰዎችን ወክልና የሚያመጣ ከሆነ አቤቱታውንም አስተካክሎ የሚያመጣ ከሆነ ያንን ተከትሎ ውሳኔ ለመስጠት ከዛ በኋላ ውሳኔ ለመስጠት ችሎቱ ለዛሬ ተይዞ የነበረውን ቀጠሮ ቀይሯል ማለት ነው። ከዚህ ጋር በተያያዘ አንዳንድ እኔ ያላነሳቸው ነጥቦች የሙያ ባልደረቦቼ የሚጨምሩት ይሆናል። መጀመሪያ ለጠበቃ ሙልጌታ በላይ እድሉን ሰጣለሁ። እሺ፣ በዚህ መግለጫ ላይ ለተቻለን አቅም የነበረውን ነገር የመግለጽ ነው እንጂ ከዛ ውጪ ወጡት ትችቶችን አናቀርብም። ግን እኛ ካቀረብነው ክርክር አኳያ ያቀረብነውን ክርክር የማጉላት ምንድን ነው ያቀረባችሁት የሚለውን በተመለከተ ለማጉላት እንሞክራለን። እንግዲህ እኛ ይህንን እግድ ስናቀርብ እግዱን ያቀረብንበት መሰረታዊ ዓላማ እኛ አመልካች ሆን እንጂ በዚህ ጉዳይ ላይ አመልካች ሆን እንጂ ለጊዜው ይታገድ ብለን ያቀረብነው መፍትሄ አመልካችን ብቻ የሚጠቅም አይደለም፣ ሁሉንም ወገን የሚጠቅም በዚህ ጉዳይ ላይ የሚመለከታቸውን የማይመለከታቸውንም ሰዎች ጭምር የሚጠቅም ነገር ነው ያቀረብን ያለን። እግድ ማለት ምን ማለት ነው? ጉዳዩ በርቅም ይለቅ በፍርድ ቤት ብያኔም ክስ ካቀረብን በኋላ ውሳኔ ይሰጥበት አንድ አቅጣጫ እስከሚይዝ ድረስ አሁን ባለው መልኩ እዛም እዚህም በተፈለገው መንገድ መሄዱ የዜጎችን ህይወት እየቀጠፈ ነው፣ ንብረት እየወደመ ነው፣ በዜጎች መካከል መቃቃሮች እየተፈጠሩ ነው። እነዚህ ነገሮች ወደ ከፍተኛ የሰብአዊ መብት ጥሰት ያድጉና ያልተፈለገ ነገር ይደርሳል። ስለዚህ በአንዳች መንገድ ነገሩ አቅጣጫ እስኪሰጥ ድረስ ያሉ እንቅስቃሴዎች ይቁሙ ነው ጥያቄው። ይሄ የአመልካችን ጥቅም ብቻ የሚያስከብር አይደለም፣ ስለ ሰብአዊ መብት ጉዳይ ያገባኛል ለሚል ለማንኛውም ሰው የሚመለከት ጉዳይ ነው። ሀገራዊ ጉዳይ ነው፣ ሃይማኖታዊ ጉዳይ ነው። ስለዚህ የእግዱ ዓላማ ይሄንን መሆኑን እንድትረዱልን እንፈልጋለን። ሌላው በእኛ እምነት እግድ ያኛው ወገን አስተያየት እንዲሰጥበት ሊደረግ ይችላል። መሰረታዊ ዋናውን ክስ ገና ስላላቀረብን የመደመጥ መብት እዚህ ላይ ሊከበር ይገባል አይከበርም አንድ ነገር ሆኖ፣ በእግድ ደረጃ ላይ በስነ ስርዓት ህጉ አንቀጽ 158 ላይ የተመለከተ ነገር አለ። በዛ አግባብ እግድ አለመሰጠቱ ጉዳት የማድረስ ሂደቱን ካልቀጠለ ማለት ጉዳት እንደማያመጣ ከታሰበ ብቻ ነው ያኛው ወገን በእግድ አቤቱታ ላይ አስተያየት እንዲሰጥ ማመልከቻው የሚደርሰው በሚል በግልጽ ያስቀምጣል። ስለዚህ ከዚህ አኳያ የምናቀርባቸው በርካታ ክርክሮች አሉን ብለን ለፍርድ ቤቱ ገልጸናል። አሉን አሁን እዚህ አንገልጻቸውም፣ በኋላ ፍርድ ቤቱ በቀጠረው አግባብ የምናቀርባቸው ናቸው። ነገር ግን ፍርድ ቤቱ የመደመጥ መብትን ከማስከበር አኳያ አቶ ኃይለ ሚካኤል ራሳቸውን ወክለው ቢቀርቡ ውክልና ይዘው ባይቀርቡ እነዚህን ነገሮች አስተካክለው ለአርብ እንዲመጡ ነው ቀጠሮ የሰጠው። ቀጠሮ አሁን ካለው አስቸኳይነት እየደረሰ ካለው ችግር አኳያ መሰጠቱ ችግር ቢሆንም በራሱ ግን ደግሞ ፍርድ ቤቱ ነገሩን ለመስራት ጊዜ ይፈልጋል ብለን ስላመን
የተሰጠውም ከአንድ ቀን በኋላ ከነገ በኋላ የካቲት 3 ስለሆነ የዛን ቀን ደግሞ የሚሆነውን እንደዚሁ የምናስረዳችሁ ወይም የምንገልጽላችሁ ይሆናል ማለት ነው። በፍርድ ቤት የተያዘ ጉዳይ ስለሆነ በዚህ ጉዳይ ላይ በጣም ብዙ ማብራሪያዎችን መስጠት የፍርድ ቤትን ነጻነት መጋፋት ነው። ፍርድ ቤቶች ነጻ ሆነው እንዲቀጥሉን ፈልጋለን። ከማንኛውም አካል ነጻ እንዲሆኑን ፈልጋለን። ይሄንን ነጻነታቸውን ማክበር የሚጀምረው ደግሞ ከኛ ነው። ስለዚህ እናንተም በትግስት ፍርድ ቤቱ የሚሰጠውን እንትን ተከታተሉ። ቀጠሮም አጭር ነው። ካስቸኳይነቱ አኳያ አጭር የሚባል ባይሆንም ግን ደግሞ ጊዜ ግድ ስለሆነ አርብን በትግስት እንድጠብቁ ለማለት እንፈልጋለን። እናመሰግናለን።